ሰላም ብያለሁ ተማሪዎች ሀብታሙ ለገሰ ነኝ በዚህ ኢኮኖሚክስ ኤንድ ማቴማቲክስ በሀብታሙ በሰኘው ቻናሌ የተለያዩ የኢኮኖሚክስ ኮርሶችን እየለቀኩላችሁ ነው የሚገኘው ዛሬም ኢኮኖሜትሪክስ ቻፕተር 2 ፓርት 9 ነው ይዤ መጥቻለሁ ማለት ነው ሶ በዚህ ፓርት Statistical properties of OLS estimator እናያለን በዋናነት ደግሞ ብሉ ፕሮፐርቲ ቤስድ ሊኒየር አንባያዝድ ኤስቲሜተር መሆኑን ፕሩፍ እናደርጋለን ሶ ፓርት 8 ላይ የቤታን ሊኒየር መሆኑንና unbiased estimator መሆኑን ፕሩፍ አድርገናል በዚህኛው ደግሞ ፓርት 9 ሌክቸር ቪዲዮአችን ደግሞ የአልፋን ፕሩፍ እናደርጋለን ማለት ነው ሶ ከናንተ የሚጠበቀው ሌክቸር ቪዲዮዎቹ የተመቻችሁ ከሆነ ላይክ ማድረግ ለጓደኞቻችሁ ሼር ማድረግ እንዲሁም ሰብስክራይብ ካላደረጋችሁ ሰብስክራይብ ማድረግ ይሆናል ማለት ነው ሶ የዛኛው ቀጣይ ክፍል ስለሆነ የግድ ይሄኛው ሌክቸር ቪዲዮ እንድትረዱ ከዚህ በፊት የነበሩትን ሌክቸር ቪዲዮዎች ማየት ግድ ይሆናል ማለት ነው ስለዚህ ቻፕተር 1 ሙሉ አለ ቻፕተር 2 ደግሞ ከዚህ በፊት 8 ሌክቸር ቪዲዮዎች አሉ ይሄ 9ኛው ነው የሚሆነው ማለት ነው ሶ ምን ጀምረው ከምንድነው prove the linearity of alpha ነው አልፋ ሊኒየር መሆኑን ፕሩፍ እናደርጋለን መጀመሪያ ሶ ምናልባት እዚህ ጋር አልፋ ሀት ማለታችን ነው estimated value በOLS estimate የተደረገው ማለታችን ነው እዚህ ጋር አልፋ ሀት ማለት ነው ሶ እሱን linearly as functions of y ኤክስፕረስ መደረግ እንደሚችል ነው በማሳየት ምን ጀምረው ሶ ፎርሙላው ትዝ ይለናል መቼም ከዚህ በፊት በነበረን ሌክቸር ቪዲዮዎች አልፋ is equal to y bar minus beta times x bar ነው ነገር ግን ደግሞ በኋላ ላይ linearity of beta ፕሩፍ ስናደርግ beta is equal to summations of ki yi ነው ብለናል ስለዚህ እዚህ ጋር ሰብስቲዩት ማድረግ እንችላለን ማለት ነው ኢኩዌሽን 2.19 ን እዚህ ከታች ያስቀመጥኩት ኢኩዌሽን ላይ ሰብስቲዩት ማድረግ እንችላለን ስለዚህ አልፋ is equal to y bar minus ይሁንና summations of ki yi times x bar ይሆናል ማለት ነው ወይ ደግሞ በሌላ እንትን ለማለት y bar minus x bar times summations of ki yi ይሆናል ማለት ነው እንደምናውቀው y bar ማለት mean of y ነው ወይ ደግሞ summations of y over n ነው y bar የሚሰጠን ስለዚህ ምን ማድረግ እንችላለን ማለት ነው alpha hat is equal to summations of y over n minus x bar times summations of ki yi ማድረግ እንችላለን ማለት ነው ይሄ ደግሞ እንደገና summation እና y ን ፋክተር አውት ብናደርግ summations of 1 over n minus x bar times summations of ki summation already factor out አደረግነው so summation ትሏት ነው ማለት ነው so summations of 1 over n minus x bar ki times yi ማለት እንችላለን ማለት ነው yi ማለት እንችላለን so summations of 1 over n times y summations of y over n ይሆናል summations of minus x bar ki times yi x bar times summations of ki yi ይሆናል ማለት ነው so at the end of the day alpha hat is equal to summations of 1 over n minus x bar times ki times yi ይሆናል ማለት ነው እንግዲህ ki ምንድነው የሚለው ነገር ከዚህ በፊት በነበሩት ሌክቸር ቪዲዮዎች አይተናል ሌት ብለን ሰተን ነው መጀመሪያ ላይ ki is equal to እዚህ ጋር ልጻፍላችሁ ki is equal to xi over summations of xi square ነው ብለን ነው ማለት ነው ዲቪዬሽን በዚህ መንገድ ነው የሚቀመጠው ብለን አስቀምጠን ነው ስለዚህ አልፋን as a functions of the dependent variable or random variable ነው dependent variableችን as functions of the dependent variable linearly express ማድረግ ይችላል ማለት ነው ስለዚህ y linear ነው የሚለው ነገር ፕሩፍ ማድረግ ይችላል ማለት ነው ምናልባት ዲቴል እንድታዩ እዚህ ጋር አለ ያኛው ፕሩፉን ያው አብረን እንድንሰራ በሚል ነው በፒፒቲ ማቴማቲክስ ማስተማር ብዙ አመቺ ስላልሆነ ማለት ነው ሶ እዚህ ጋር አልፋ አለን ሶሪ በፒፒቲ ማስተማር አመቺ ስላልሆነ ማለት ነው ሶ ሁለተኛው ምንድነው ሁለተኛው አንባያዝነሱን ነው ፕሩፍ እናደርገው አንባያዝድ መሆኑን ፕሩፍ እናደርጋለን በOLS estimate የምናደርገው አልፋ ሀት unbiased estimator መሆኑን ፕሩፍ እናደርጋለን ማለት ነው ሶ unbiased estimator መሆኑን ደግሞ ፕሩፍ እናደርገው
እዚህ ጋር ከሊኒየሪቲ ፕሩፍ ስናደርግ ያገኘነው የመጨረሻ ሪዛልት አለ እሱ ላይ ቤዝ አድርገን ነው ማለት ነው አልፋ ኢዝ ኢኳል ቱ ሰሜሽንስ ኦፍ 1/n ማይነስ ኤክስ ባር ኬአይ ታይምስ ዋይ አይ ነው ብለናል ሶ እዚህ ላይ ቤዝ አድርገን ነው ማለት ነው አንባያዝድ መሆኑን ፕሩፍ የምናደርገው ማለት ነው ሶ የምንጀምረው ምንድነው መጨረሻ ላይ ካገኘነው ሪዛልት ነው ሊኒየሪቲ ፕሩፍ ስናደርግ አልፋ ኢዝ ኢኳል ቱ ሰሜሽንስ ኦፍ 1/n ማይነስ ኤክስ ባር ኬአይ ታይምስ ዋይ አይ አግኝተናል ስለዚህ ከዚህ ተነስተን ነው ማለት ነው unbiased መሆኑን ፕሩፍ እናደርገው unbiased ደግሞ ለመባል the expected values of alpha hat must be equal to alpha or ምንድነው ያለው the expected values of alpha hat minus alpha is equal to 0 መሆን አለበት ማለት ነው so the mean values of alpha must be equal to the population parameter alpha or the estimated values of alpha that can be used to estimate the true population parameter must be minus alpha must be equal to 0 መሆን አለበት ማለት ነው so ሁለቱ ነገሮች የሚያሟላ ከሆነ alpha hat unbiased estimators of the true population parameter አልፋ ነው ብለን መደምደም እንችላለን ማለት ነው ሶ ይሄን ፕሩፍ የምናደርገው ሊኒየሪቲ ላይ ካገኘነው ፎርሙላ ነው ብለናል ስለዚህ ከዛ ጀምረን እናያለን ማለት ነው ሶ እዚህ ጋር የጻፍነው እዚህ ድጋሚ እንጻፈው ለማየት እንዲመችን አልፋ ኢዝ ኢኳል ቱ ሰሜሽንስ ኦፍ 1/n minus x bar then we have ki times yi አለን ማለት ነው አሁን yi ምንድነው የሚለውን ነገር ከዚህ በፊት በነበሩ ሌክቸር ቪዲዮዎች በተደጋጋሚ አይተናል so ምንድነው ያልነው we assume that yi is equal to alpha plus beta xi plus the error term ነው ui ነው ስለዚህ yi እንደዚህ ነው የሚቀመጠው ስለዚህ በyi ቦታ ወይ ደግሞ በዲፔንደንት ቫሪያብላችን ቦታ ሰብስቲቱት ማድረግ እንችላለን ማለት ነው so alpha is equal to summation of 1/n minus x bar times ki times yi በሚለው ቦታ ይሄን ሰብስቲቱት እናደርጋለን ማለት ነው አልፋ ፕላስ ቤታ xi ፕላስ ui ማለት ነው ስለዚህ ይሄን ሰብስቲቱት አደረግን አሁን ማባዛት ነው ሌላ ምንም ለየት ያለ ነገር የምንሰራው ነገር የለም ሶ ማብዛት ነው እንዳለ ሁሉንም መልቲፕሊኬሽን ነው ማለት ነው is equal to summations of 1/n times alpha አለን ስለዚህ ምን ማለት ማለት ነው summations of alpha over n ማለት ነው እዚህ ጋር ሃት የለንም ሶሪ ስለዚህ summations of alpha over n ነው ምክንያቱም summations of 1/n times alpha ስለሆነ ማለት ነው ፕላስ አሁንም summations of 1/n ቤታ times xi ነው ስለዚህ ቤታ ቁጥር ስለሆነ የሆነ ስሎፕ ኮኤፊሽንት ስለሆነ ፋክተር አውት እናድርገው ስለዚህ ምን እናገኛለን summations of x over n እናገኛለን ማለት ነው አሁንም 1/n በኢረር ተርም ነው የምናበዛው ሶ ምን እናገኛለን ፕላስ summations of the error term over n ማለት ነው ዜን አሁን ደግሞ በx bar times ki ነው የምናበዛቸው ማለት ነው ሰሜሽኑ እንዳለ ነው ሶ ማይነስ ስለሆነ ማይነስ እናደርጋለን ዜን ምን አለን ማለት ነው ማይነስ አልፋ ያው ኮንስታንት ነምበር ስለሆነ እናወጣዋለን x ባርም እንደዛው እናወጣዋለን ስለዚህ ምን ይቀራል ማለት ነው ሰሜሽንስ ኦፍ ki ይሆናል ማለት ነው አሁንም ማይነስ ይሆናል ቤታን እናወጣዋለን ፋክተር አውት እናደርገዋለን ቤታን ሌላ ምን ፋክተር አውት ማድረግ እንችላለን x ባርን ፋክተር አውት እናደርጋለን ምን ይቀራል ማለት ነው ሰሜሽንስ ኦፍ ki xi ይቀረናል ምን ያበዛ ነው ይሄንና ይሄን ከሰሜሽኑ ጋር ማለት ነው ሶ የመጨረሻ አንዳለን ማይነስ ታይምስ ፕላስ ነው የሚሆነው ስለዚህ ማይነስ ነው የሚሆነው ማለት ነው ይሄን x ባርን ፋክተር አውት እናደርጋለን x bar ፋክተር አውት አድርገን ሰሜሽንስ ኦፍ ki ui ይሆናል ማለት ነው x ባርን ፋክተር አውት አድርገን ሰሜሽንስ ኦፍ ki ui እናገኛለን ማለት ነው አሁን እዚህ ጋር ከዚህ በፊት የነበሩትን ሌክቸር ቪዲዮዎች የግድ ማየት ያለባችሁ ያልኳችሁም ለዚህ ነው ከዚህ በፊት አብዛኞቹን እዚህ ኢኩዌሽን ላይ ያሉትን ነገሮች ሰርተናቸዋል ቫልዩአቸው ምን እንደሆነ እናውቃለን ለምሳሌ አንድ ዙር እንደገና እንሄድበትና alpha hat is equal to ይሄ ማለት summation of constant number n times the number ማለት ነው over n አለን plus beta times
ሰሜሽንስ ኦፍ ኤክስ ኦቨር ኤን ማለት ኤክስ ባር ማለት ነው ሌላ ነገር አይደለም ፕላስ ይሄንን ማጥፋት ራሱ እንችላለን ምክንያቱም ሰሜሽንስ ኦፍ ዘ ኢረር ተርም ኦቨር ኤን ማለት ሚን ኦፍ ዘ ኢረር ማለት ነው ሚን ኦፍ ዘ ኢረር ደግሞ assumptionችን አለ the expected values of the error term is equal to 0 or 0 conditional mean of the error term የሚባል ነገር አለ so በዛ assumption ምክንያት 0 ናል ምክንያቱም negative values of the error term will cancel out the positive values of the error term and at the end of the day the summation is going to be 0 ሚል assumption አለን ማለት ነው ስለዚህ 0 mean values of the error term በሚለው assumption መሰረት ይሄ 0 ናል ከፈለጋችሁ ደግሞ ይዛችሁት እስከ መጨረሻው መቀጠልም ትችላላችሁ ማለት ነው then minus አለን እዚህ ጋር እቺ ምንድናት የምትለው ነው ሌላው ቀጣይ ፓርት እቺ ከዚህ በፊት በነበሩት ሌክቸር ቪዲዮዎች ላይ 8 እና 7 ላይ ፕሩፍ እንዳደረግነው 0 ናት እዚህ ጋር ደግሞ ሰሜሽንስ ኦፍ ki xi ደግሞ 1 ነው ራይት 1 ነው ስለዚህ 0 እና 1 ነው ሰብስቲት የምናደርገው ድጋሚ እዚህ ጋር ፕሩፍ ማድረግ አይጠበቅብንም ሰሜሽንስ ኦፍ ki 0 እንደሆነ አሳይተናል ከዚህ በፊት በነበረው ሌክቸር ቪዲዮ ሰሜሽንስ ኦፍ ki xi ደግሞ 1 እንደሆነ ከዚህ በፊት በነበረው በፓርት 8 እና 7 ላይ በብዛት በተለይ ደግሞ ፓርት 8 ላይ በደንብ አሳይተናል ስለዚህ 0 እና 1 ይሆናሉ ሰብስቲት ነው የምናደርገው ማለት ነው ስለዚህ እዚህ ጋር ቫልዩአቸውን ሰብስቲት እናደርጋለን so 0 times any number 0 ነው ስለዚህ እዚህ ጋር 0 ነው የሚሆነው ማለት ነው so ይሄ 0 ሆነ ማለት ነው ይሄ ደግሞ እዚህ ጋር ማይነስ ሰሜሽንስ ኦፍ ki xi 1 ከሆነ 1 times beta times x bar ነው ማለት ነው ስለዚህ beta times x bar እናገኛለን መጨረሻ ላይ ምን አለን ማለት ነው ዳይጋጭብን ከላይ ያለው ላጥፋላችሁ ሲናችቴ ግን እንዳንረሳው ደግሞ እንዳትረሱት ደግሞ ኮንፊውዝ እንዳያደርጋችሁ ደግሞ እዚህ ጋር ጻፍላችሁ ይሄ ቫልዩ 0 ነው ይሄ ቫልዩ 1 ነው ያለው ስለዚህ 1 times any number self ነው so beta times x bar is beta times x bar times 1 ስለሆነ ራሱ ነው ማለት ነው የመጨረሻው ምንድነው x bar mean of x times summations of ki ui ይሆናል ማለት ነው አሁን እዚህ ጋር ሁለት ተመሳሳይ ነገሮች አሉ እዚህ መጀመሪያ ላይ ቤታ ታይምስ ኤክስ ባር አለን ፖዚቲቭ ነው እዚህ ጋር ደግሞ ቤታ ታይምስ ኤክስ ባር አለን ኔጌቲቭ ነው so they will be cancelled out ሁለቱ ይጣፋሉ ማለት ነው then at the end of the day ምን እናገኛለን ማለት ነው ከለሩን ቀይረው በደንብ እንዲታያችሁ አልፋ ሃት is equal to እዚህ ጋር n በn cancel out ይሆናል so አልፋ ብቻ ይቀረናል ማለት ነው እዚህ እነዚህ ጠፍተዋል እንዳለ so መጨረሻው ብቻ ነው የሚቀረን ማለት ነው x bar times summations of ki ui ማለት ነው right summations of ki ui እዚህ ጋር ምን ማውጣት እንችላለን ምናልባት ለቫሪያንስ የሚጠቅመን ነገር በኋላ ላይ ለቫሪያንስ ልንጠቀምበት የምንችል ነገር አውጥተን መሄድ እንችላለን so ዋናው አላማችን ግን አሁን አንባያዝ መሆኑን ለማሳየት ነው ግን ቫሪያንስ ስንሰራ የሚጠቅመን አንድ ነገር ነው አልፋ ሃት ማይነስ አልፋ ብናገኝ ወይ ደግሞ እቺን አልፋ ወደፊት ብንወስዳትና ማይነስ ብናረጋት የምናገኘው ሪዛልት አለ ማለት ራይት የምናገኘው ሪዛልት አለ አልፋ ሃት ማይነስ አልፋ ብናረግ የምናገኘው ሪዛልት አለ እሱን ማስቀመጥ እንችላለን ማለት ነው እዚህ ጋር አስቀምጠን ማለፍ እንችላለን ማለት ነው ሶ ምንድነው የምናገኘው ወይ ደግሞ አልፋ ማይነስ አልፋ ሃት ብናረግ አልፋ ማይነስ አልፋ ሃት ብናረግ ወይ ደግሞ አልፋ ሃት ማይነስ አልፋ ብናረግ ያው ሳይኑ እንዳለ ሆኖ x bar summations of ki ui ነው የምናገኘው ማለት right x bar summations of ki ui ነው የምናገኘው እንቀጥል ሶ አሁን ምን አግኝተናል alpha hat is equal to የመጨረሻውን ነው እየወሰድኩኝ ያለሁት alpha hat is equal to alpha minus x bar times summations of ki ui ነው እኛ ደግሞ unbiasedness ነው ቼክ ያደርግን ያለነው the expected values of alpha hat must be equal to alpha ነው ስለዚህ expected value እንሰጥ the expected values of alpha hat is equal to the expected values of alpha minus x bar times summations of ki ui ነው የሚሆነው ማለት ነው so the expected values of alpha ራሱ ነው እነዚህ ደግሞ ኮንስታንት ነምበር ናቸው x bar እና summations of ki constant number ናቸው ስለዚህ expected values of the error term ነው የሚቀረን ማለት ነው so the expected values of alpha hat is equal to alpha minus x bar times summations of ki times the expected values of ui ነው የሚሆነው ማለት ነው
the expected values of ui ደግሞ 0 ነው ስለዚህ 0 times n number 0 ነው therefore the expected values of alpha hat is equal to alpha እናገኛለን ማለት ነው so ይሄንን ፕሩፍ ያደርግልናል the mean of the estimator alpha hat is equal to the true population parameter alpha እንደሆነ ያሳየናል ስለዚህ unbiased ነው እንላለን ማለት ነው ስለዚህ OLS best linear unbiased estimator ነው የምንለው ፓርት 8 ላይ እንዳየነው ቤታ linear እና unbiased ነው ፓርት 9 ደግሞ ያያየን እንዳለ ነው አልፋ linear እና unbiased ነው ማለት ነው ሶ የመጨረሻ አንድ አሰምፕሽን አለን ያው የኛው ዲቴል ነው ቅድም የሰራነው ነገር በድጋሚ እያሳየን ያለው ማለት ነው እንደ ሪቪዥን እንድታዩት የቀረበ ነው ሶ የመጨረሻው የምናየው ሚኒመም ቫሪያንስ ኦፍ አልፋ hat እና ቤታ hat ነው ምንድነው እስካሁን ድረስ ባልነው ብሉ እንደሆነ ነው OLS ኤስቲሜተራችን ብሉ እንደሆነ ነው ፕሩፍ እያደረግን ያለ ነው ብሉ ደግሞ ስንል ቤስት ሊኒየር unbiased ኤስቲሜተር ናቸው የሚለውን ነገር ነው ፕሩፍ ያደረግን ያለ ነው ሶ ሊኒየር መሆናቸውን አየን ማለትም the parameters alpha እና beta can be expressed as a functions of the dependent variable random variable y ብለናል unbiased ናቸዋለን because the expected values of alpha is equal to alpha the expected values of beta is equal to beta የሚለውን ፕሩፍ አደረግን ሶ የመጨረሻው ቤስት እንዴት ሊባል ቻለ ነው among the class of linear unbiased estimator how can we classify OLS as best how can we prefer how we select OLS as a best estimator of the true population parameter የሚለውን ፕሩፍ እናደርግበት የመጨረሻው ፓርት ነው ማለት ነው efficient ነው እንዴት ነው ልንለቻል ነው የሚለው ማለት ነው ሶ ይሄ ደግሞ OLS ከሌሎቹ አንፃር ሚኒመም ቫሪያንስ አለው የሚለው አሰምፕሽን ነው የመጣው ማለት ነው ሶ ያንን ደግሞ ፕሩፍ ማድረግ ይጠበቅብናል ሚኒመም ቫሪያንስ ኦፍ አልፋ hat እና ቤታ hat ማለት ነው ሶ እስካሁን ድረስ የመጣነውን ፕሩፎች መሃል ላይ ስንጠቀማቸው የነበሩ ትሪኮችን እየተከተላችሁን ከመጣችሁ ሶ ይሄኛውን ለመረዳት ብዙም አይከብድም ማለት ነው ሶ እንደመነሻ ምን ይዛቸው ፖይንቶች አሉ ከዚህ በፊት የሰራነው ላይ ሌክቸር ቪዲዮ 8 ላይ ያለው ለምሳሌ ቤታ hat is equal to beta plus summations of ki u አይኗል እና ስናቀናነሳቸው ቤታ hat minus beta ማለት summations of ki u አይኗል ማለት ነው ሶ እዚህ ጋር ቫሪያንስን ለመስራት እሱን ነው የምንጠቀመው ሶ variance of beta is equal to the expected values of beta hat minus the expected values of beta hat square ነው ማለት ነው ሶ the expected values of beta hat ደግሞ unbiased estimator ነው ስላልን ምን ይሆናል ማለት ነው ቤታ ነው ማለት ነው the expected values of beta hat is equal to beta ምክንያቱም ከዚህ በፊት ፕሩፍ ያደረግነው ላይ unbiased ነው ብለናል ቤታ hat unbiased estimator so true population parameter ቤታ ነው ብለናል ስለዚህ ሁለቱ እኩል ናቸው ማለት ነው ሶ እዛ ቦታ ላይ ሰብስቲት ነው የምናደርገው ዘይ ምን አገኘን ማለት ነው ቤታ hat minus ቤታ አገኘን ማለት ነው እሱ ደግሞ ማለት እዚህ ጋር አስቀምጠናል ቤታ hat minus ቤታ is summations of ki ui ማለት ነው so እዚህ ጋር ሰብስቲት እናደርገዋለን ማለት ነው in place of beta hat minus beta we are going to substitute summations of ki ui raised to 2 ይሆናል ማለት ነው so እነዚህ i observation ናቸው i starting from 1 up to n ስለሚሄድ n ን ኤክስቴንድ ካደረግነው እስከ n ድረስ ይሄዳል ማለት ነው ሰሜሽን ስላለ so at the end of the day ልክ እንደ ጂኦሜትሪክ ፕሮግሬሽን አይነት ነገር ይኖረዋል then at the end of the day መርጅ አድርገን ሚኒማይዝ አድርገን ያው ምን ፈልገውኛ ቫሪያንሱን ኤስቲሜት ማድረግ ስለሆነ ወደዚህ ልናመጣው እንችላለን the expected values of summations of ki square ui square plus the expected values of ki kj ምክንያቱም ij ያለ ስለሚሄድ ማለት ነው ሁለቱ እኩል አይደሉም ki kj ui uj ይሆናል ማለት ነው ግን እዚህ ጋር አሁን መጀመሪያ ላይ ያየናቸው አሰምፕሽኖችን ማስተዋወስ ይኖርብናል the covariance between two consecutive error terms is equal to 0 በሁለት ኤረር ተርሞች መካከል ያለው ኮቫሪያንስ 0 ነው ይሄ ማለት the expected values of ui and uj is equal to 0 ነው ማለት ነው ሶ ይሄ ፓርት ሙሉ ለሙሉ 0 ይሆናል ማለት ነው ሶ ምን ይቀረናል ከላይ እንዳለ ነው ቫሪያንስ ነው እየሰራን ያለ ነው variance of beta is equal to summations of ki square times the expected values of ui square ነው ማለት ነው እቺ ደግሞ ማለት the expected values of ui square ማለት variance of the error term ነው ወይ ደግሞ sigma square ነው ማለት right sigma square ነው ማለት ነው ስለዚህ variance of beta is equal to summations of ki square times sigma square ነው ማለት ነው ባጭሩ
ስለዚህ ቫሪያንሳችንን በዚህ መንገድ አገኘን ማለት ነው so variance of beta is equal to sigma square times summations of ki square ነው ማለት ነው ወይ ደግሞ sigma square over summations of xi square ነው ማለት ነው ምናልባት ይሄ ትንሽ ኮንፊውዝ እንዳያረጋችሁ ki ምን እንደሆነ እናውቃለን summations of ki ደግሞ ምን እንደሆነ እናውቃለን ማለት ነው so ምናልባት እቺን ትንሽ በተን አድርገን ማየት እንችላለን እዚህ ጋር var of ቢጫ ከለር እንጠቀም በደንብ እንታያችሁ so var of beta is equal to sigma square times summations of ki square ነው ማለት ነው ነገር ግን ki ምን እንደሆነ እናውቃለን ki ማለት xi over summations of xi square ማለት ነው አሁን ሰሜሽን እና ስኩዌር ልንጨምርበት ነው so summations of xi over summations of xi square ልናደርገው ነው ማለት ነው ይሄ ምንድን ነው ማለት ነው summations of ki square ነው ማለት ነው so ይሄ ማለት ደግሞ summations of xi square over summations of xi square እንደማለት ነው so ምን ማለት ነው ይሄን ደግሞ እንደገና ስናቀለው ይሄንን ማጥፋት እንችላለን ከዚህ ላይ -2 እናደርጋለን ማለት ነው -2 እናደርጋለን ምን ይቀረናል 1 over ይሄ 0 ናል n number raised to 0 1 ነው ስለዚህ እቺ 1 ትሆናለች ማለት ነው right so 1 over summations of xi square ይቀረናል ማለት ነው so ስለዚህ summations of ki square ማለት 1 over summations of xi square ነው ማለት ነው ስለዚህ variance of beta is equal to sigma square times 1 over summations of deviations of x square ነው ማለት ነው ወይ ደግሞ variance of beta is equal to sigma square over summations of x square ነው ማለት ነው ስለዚህ በዚህ መንገድ variance of beta ማግኘት ይቻላል ሲግማ እንደገና ደግሞ የራሱ ፎርሙላ አለው summations of the error square over n minus k ነው እሱን ደግሞ ቀጣይ የምናይ ነው የሚሆነው ማለት ነው so ቀጣይ በሁለተኛነት ደግሞ ያለው variance of alpha ነው ያው ቦርድ ላይ ቢሆን ሞር የተሻለ ነበር የሚሆነው ግን የግድ ያየን ማለፍ ስላለብንና ስለሚጠቅማችሁ ነው ቅድም linearity of alpha-ትን ፕሩፍ አድርገን ነበር so ከዛ ላይ የምንወስዳቸው አንዳንድ ኢኩዌሽኖች ነው በተለይ ደግሞ ልዩነቱን የሚያሳየው ዲፈረንስ ለምሳሌ alpha hat minus alpha is equal to ብለን ያገኘነው ሪዛልት ነበር summations of 1 over n minus x bar times ki times ui ያመጣ ነው ማለት ነው so እቺን ለቫሪያንስ ስንሰራ እንጠቀመዋለን ማለት ነው so variance of alpha hat ማለት የሁለቱ ልዩነት ነው alpha hat minus expected values of alpha square ነው the expected values of alpha ደግሞ ራሱ alpha ነው so በሁለቱ መካከል ያለው ልዩነት ደግሞ እዚህ ጋር በግልጽ አስቀምጠናል ማለት ነው so ይሄን ነው እዚህ መሃል ላይ ሰብስቲቱት ስናደርግ የምናገኘው ይሄን ነው the expected values of summations of 1 over n minus x bar times ki raised to 2 times ui raised to 2 ይሆናል ማለት ነው so ይሄ ስኩዌር ስለሆነ ሁለት ጊዜ ነው የምናደርገው ማለት ነው so multiplication ነው የሚሆነው ማለት ነው እንበትነዋለን ማለት ነው so ሌላኛው ምንድነው እዚህ ጋር expected value ስለሚል expected values of the error term ደግሞ ማለት ምን ማለት ነው ሲግማ ማለት ነው ሲግማ ስኩዌር ነው so sigma square times summations of 1 over n minus x bar ki square እናገኛለን ወይ ደግሞ ይሄ ማለት sigma square times summations of 1 over n minus x bar times ki አሁንም 1 over n minus x bar times ki እንደማለት ነው እንደዚህ እንደማለት ነው ይሄን ስበት ነው ለምሳሌ 1 over n times 1 over n 1 over n square ነው የሚሆነው ይሄ ሁለት ጊዜ ይሆናል so 2 over n x bar ki ይሆናል ፕላስ እነዚህ ደግሞ ስኩዌር ይሆናሉ x bar square ki square ይሆናል ማለት ነው so
ስናባዛው እናገኛለን ነገር ግን አሁንም ፓርት 8 ላይ ዲስከስ እንዳደረግነው ሰሜሽንስ ኦፍ ኬአይ 0 ነው ሶ ሰሜሽንስ ኦፍ ኬአይ 0 ነው ማለት እዚህ ጋር ሰሜሽን አለን በኬአይ አለን እዚህ ጋር ሶ ይሄ ሲባዛ እዚህ ጋር የምናገኘው ሪዛልት 0 ነው የሚሆነው ማለት ነው 0 ነው የሚሆነው ማለት ነው ሶ ይሄን 0 የሚሆን ከሆነ ምን እናገኛለን at the end of the day ሲግማ ስኩዌር 1 over n plus x bar square summation of ki square እናገኛለን ማለት ነው summation of ki square ደግሞ ምንድነው ብለናል በዛኛው የቫሪያንስ ኦፍ ቤታን ስንሰራ summation of ki square ማለት 1 over እዚህ ጋር እንዳስቀመጥነው ማለት ነው 1 over summation of xi square ነው ብለናል ሶ ሰብስቲዩት አድርገን ሌላ ፎርሙላ እናገኝበት እንችላለን ማለት ነው ኤኒዌይስ በአጭሩ variance of alpha hat is equal to sigma square times 1 over n plus x bar square times summation of ki square ነው ማለት ነው ወይ ደግሞ ሌላኛው አማራጭ summation of ki ን ሰብስቲዩት እናደርግለታለን summation of ki ን ሰብስቲዩት እናደርግለታለን so summation of ki ን ሰብስቲዩት እናደርግለት የምናገኘው ሪዛልት ይሄ ነው የሚሆነው ምክንያቱም summation of ki square 1 over summation of xi square ስለሆነ ማለት ነው so እዛ ጋር ሰብስቲዩት እናደርግለት የምናገኘው ሪዛልት ይሄ ይሆናል ማለት ነው ሌላኛው አማራጭ ምንድነው ምናልባት ከዚህ ወደዚህ የመጣንበት ኮንፊውዝ እንዳያደርጋችሁ ሲግማ ስኩዌር ታይምስ 1 over n plus x bar square times summation of ki square ነው in a place of ki square 1 over summation of x square ነው ሰብስቲዩት ያደረግነው so 1 over summation of x square ሰብስቲዩት ስናደርግ 1 times x bar square ይሆናል ኦቨሩ እንዳለ ነው summation of xi square ነው 1 over n እዚህ ጋር ያለውና እዚህ ጋር ያለው 1 over n the same ነው አልነካነውም ማለት ነው so ሁለተኛው አማራጭ ደግሞ በዚህኛው መንገድ ኤክስፕረስ ማድረግ እንችላለን እነዚህን 1 over n plus x bar square over summation of x square እቺኛው የውስጠኛው ፓርት ብቻ ማለት ነው ሲግማን አነካተን እቺ ፓርት ማለት ነው እቺ ማለት ከዚህ ጋር እኩል ናት summation of xi square plus n times x bar square over n times summation of xi square ጋር እኩል ነው እንዴት ነው እኩል የሚሆነው ይሄ ማለት ነው summation of xi square over n times summation of xi square ማለት ነው አይደል የመጀመሪያው ፓርት ፕላስ ከጎን ደግሞ ምን አለን n times x bar square over n times summation of xi square ማለት ነው so እዚህ ጋር ምንድነው ይሄ በዚህ ይጠፋል 1 over n ቀረን ማለት ነው 1 over n ቀረን ይሄ ደግሞ በዚህ ይጠፋል ፕላስ x bar square over summation of x square ቀረን ማለት ነው ስለዚህ ሁለቱ እኩል ናቸው ማለት ነው right ይሄና ይሄ እኩል ናቸው ማለት ነው so ሁለቱ ደግሞ እኩል ከሆኑ ይሄን ደግሞ እንደገና ዲቴል ስንበት ነው የምናገኘው ሪዛልት ደግሞ ወደዚህ ያመጣናል summation of x square over n times summation of xi square እንዴት የሚለውን ደግሞ እኔ ቺን ብቻ ለብቻው እንሰራት ቺን ለብቻው ስንወስዳት ዲቪዬሽን ናት so ዲቪዬሽን ከሆነ summation of x minus x bar x minus x bar ይሆናል ማለት ነው ቺ ለብቻው ቺኛዋ ፕላስ ምን አለን n times x bar square አለን ማለት ነው so summation of x times x summation of x square ይሆናል summation of x times minus x bar summation of x ይሆናል summation of minus x bar times x አሁንም minus x bar summation of x ይሆናል summation of minus x bar times minus x bar minus times minus plus ነው plus summation of x bar square ይሆናል ማለት ነው square ይሆናል ከዛ ምን እናገኛለን እቺኛዋ እንዳለች ናት ይሄን ብቻ ነው ዲቴል የበተነው plus n times x bar square አለን ማለት ነው አሁን እነዚህን ኤክስፕሬሽኖች ከቀደም ጀምሮ ስንለማመዳቸውና ስንሰራው እንደነበረው እናስተካክላቸዋለን summation of x square minus ይሄ ማለት እቺ ባር ናት n times x bar square ነው ምክንያቱም summation of x ማለት n times x bar ነው n times x bar times x bar is n times x bar square ነው አሁንም ይሄ n times x bar square ማለት ነው ለሁለተኛው ይሄ ደግሞ summation ለኮንስታንት ነበር n times ስለሆነ ብለናል ስለዚህ ምን እናገኛለን ማለት ነው summation ለኮንስታንት ነበር n times ከሆነ ፕላስ ይሆናል ማለት ነው ፕላስ n times x bar square አሁን የመጨረሻዋች ያለችን ፕላስ n times x bar square ማለት ነው
ስለዚህ እዚህ ጋር n times x bar square አለን በመጀመሪያው እናጠፋዋለን ሁለተኛውን ደግሞ በዚህ እናጠፋዋለን የሚቀረው ምንድነው ማለት ነው summation of x square ስለዚህ ይሄ ከላይ ያለው መጨረሻ ላይ summation of x square ብቻ ይሆናል ከታች ያለው እንዳለ ነው ስለዚህ በዚህ መንገድም መጻፍ እንችላለን ነገር ግን እየበተን ያለ ነው እዚህ ጋር ሰርክል ያደረግንበትን ብቻ ነው ሰርክል ያደረግንበትን ነው ወደዚህ ያመጣ ነው ከዛ እያንዳንዱ ላይ የብቻ በተንን አዘ እንደው ዘዴ ይሄን አገኘን ሲግማዋ እንዳለች ነው ስለዚህ ሲግማዋ ስትመጣ ሁለተኛው ፎርሙላ ይሆናል ማለት ነው for variance of alpha ስለዚህ variance of alpha ከሁለቱ በአንዱ ፎርሙላ ተጠቅመን መስራት እንችላለን ማለት ነው ምናልባት እቺኛው ፓርት ትንሽ ወሰብሰብ ያለች ናት ወደፊት ቴክኖሎጂውን የሚደግፈን ከሆነ ካሜራ የምናገኝ ከሆነ ክላስ ውስጥ ደግሞ ፕሩፍ አደርግላችኋለሁ ግልጽ በሆነ መንገድ ለዛሬው ይሄን አይተናል ሶ ከናንተ የሚጠበቀው እንግዲህ ሌክቸር ቪዲዮዎች የተመቻችሁ ከሆነ ላይክ ማድረግ ሼር ማድረግ ሰብስክራይብ ማድረግ ነው በቀጣይ የምናያቸው ፓርቶች ደግሞ አሉ እነሱን ደግሞ እናያለን ቫሪያንስ ኦፍ ራንደም ቫሪያብል እናያለን ስለ ኢረር ተርሙ ማለት ነው ከዛ ደግሞ statistical test of significance እናያለን t test እናያለን standard error test እናያለን confidence interval እናያለን r square እናያለን እነዚህ ነገሮች ካየኑ በኋላ መጨረሻ ላይ ኤግዛምፕል ሰርተን ነው ማለት ነው ቻፕተር 2 እንጨርሰው ከዛ ወደ ቻፕተር 3 multiple linear regression ሞዴል እንላለን multiple linear regression ላይ ብዙም የሚከብደን ነገር አይኖርም ምክንያቱም simple linear regression ላይ ያየናቸውን ነገሮች በሞር ዛን ዋን ኢንዲፔንደንት ቫሪያብል አድርገን ነው የምንደግማቸው ማለት ነው ሶ እንግዲህ ሌክቸር ቪዲዮቹ የተመቻችሁ ከሆነ ላይክ ማድረግ ሼር ማድረግ ለጓደኞቻችሁ ማጋራት ጥያቄዎች ካላችሁ በኢሜልም ሆነ በኮሜንት መስጫው ላይ መጠየቅ ትችላላችሁ መልካም ጊዜ ይሁንላችሁ